በዚህ በተፈጥሯት ስራ ሰርተው ጥሩ በሆነ መንገድ በዛሬው ዕለት ለማስመረቅ በመቃታቸው እኔ በወረዳውን በቀበሌውም ስም ከፍተኛ ምስጋና አለኝ። እንዲህ አይነት ቁርጠኛ አመራር፣ እንዲህ አይነት ቁርጠኛ ልማት ቡድን በመኖሩ ከፍተኛ ልናመሰግናቸው ይገባል የሚል ሀሳብ ስላለኝ ነው። ጀምር እስረኛ መልቀቅ፣ ጦርነቱ እንዲቆም ከማድረግ ከዚያም አልፎ ደግሞ ወደ ቀበሌያችን ልማት የተለያዩ ነገሮች አሉ። ግን ማዳበሪያም ጥረት ተሰጣል የተባለ ነው። በዚህ ጉዳይ ላይ ሌላም መንገድ አለን፣ የውሃ ችግር አለብን። ይህን መልስ መስጠት ነበረባችሁ። አሁንም ቢሆን መሳሪያ መዘገባችሁ። እኔ በአጋጣሚ ወታደር ማስታወን ብቻለን። ይህ መሳሪያ በገፍ ተመዝግቧል። አሁን የምን ህዝባችን የማሸማቅ ስራ የተሰራበት ነው። ፈር ማስያዝ አለባችሁ፣ መልክ ማስያዝ አለባችሁ። ይች ሀገር አሁን የጣፈንተዋ ሜዳ የተለቀቀች ነው። አሁን እያወራ ያለ ከዚህ ከተማ ላይ ተወጣ መንግስት በሌለበት ሀገር እንዳሻተኩስ ነው። መንግስት በሌለበት ሀገር እንዳሻ ፈንጫ ነበር። እንዴት ነው መንግስት ባለበት ሀገር? የክልሉ መንግስት እኮ የፌደራሉ መንግስት መብት በማይጥስ መልኩ አዋጅና መመሪያ ወጥቶ መንቀሳቀስ አለበት፣ ማስፈጸም አለበት። ስለዚህ ምንድን ነው የፌደራል መንግስት የሚጠበቁት? አማራ እንደ አማራ ቀጥ አድርጎ ለመምራት ምን ያቀታል? ጠንካራ የክልል መሪ አለ።
ጠንካራ መሪ መፈጠር አለበት፣ ጠንካራ መንግስት መመሪያ መውረድ አለበት፣ የመሳሪያ መመሪያ መውረድ አለበት ለማለት ነው። ስለዚህ እኔ እንደ እኔ እንዳጠቃላይ የሚይዘው ከፍተኛ የሆነ የህዝብ መድረክ መፈጠር አለበት፣ አቅጣጫ መሰጠት አለበት። የሰው ልጅ እንደ ልብ ዝም ብሎ እንደፈለገው መፈንጨት የለበት። የህግ የበላይነት የማያረጋግጥ መንግስት ምንድን ነው የምንለው? አሁን እኮ ልማት ልማት ጎን ለጎን መልማቱ ጥሩ ነው። ትልቁ የመጀመሪያ አንድ ሀገር መንግስት የህግ የበላይነትን ማረጋገጥ ነው። ማንም ሰው በህግ ስር መዋል አለበት። ማንም ሰው ከህግ በታች መዋል አለበት። ስለዚህ አንድ ተራ ሰው እየተነሳ ከህግ በላይ ነው ካለ ምንድን ነው የምታደርገው? ይህ ክልላችን ቢያንስ እንደ ፌዴራል ቢያቅት እንደ ክልል ከህግ በታች የሚሆንበትን ማንኛውም ሰው ብታመቻችሁልን፣ ሰች መድረክ ብትፈጥሩልን፣ እኛም ለተለያዩ ባለስልጣኖች እየቆምን የምንናገርበት ነገር ቢመቻችልን የሚል እንደ እኔ ቅድም በየነ እንዳለው አንተን ለማመስገን እንፈልጋለን። ባለፈው ዓመት ለዘር ለማዳበሪያ ከፍተኛ ርብርብ አድርገህ አብክተህናል። አሁንም ስጋት ስላለን ይቺ ሀገር የምርት ሀገር ናት። በተለይ ቡሬ እንደምታምርን በጫ ጃቢ የምርት ሀገሮች ናቸው እነዚህ ስንዴዎች። እነዚህ ላይ ምርት ካልተመረተ የአማራ ክልል በለው የፌዴራል ሀገሮች አጠቃላይ የሌላ ክልሎች ስለሚሆን እንደ ባለፈው ተረባርበህ ብትዘርና ማዳበሪያ ብታስገባልን የሚለው ነው።